የኔ አባት ባደረኩት ነገር ተጸጸትኩ፣ ተቀጣው። ፈጣሪ በቃ ብሎ ካሰኝ። ቀን ቀንን፣ ወር ወርን፣ አመት አመታትን ወለደ። ወደኩ ባልኩበት ፈጣሪ ድጋሚ ላይ ጥለኝ ከፍ አደረገኝ። ለካ ቀን ይተካል፣ ለካ በነበር ይታለፋል። አላልፈውም ያልኩትን አለፍኩት። ፈጣሪ ድጋሚ ልጅ ባይሰጠኝም ልጅም አባትም ወንድምም የሚሆን ባልሰጡኝ እሱን ተመርኩዤ የህይወትን ውጣ ውረድ ወጣው ወረድኩ። የኔ አባት ዛሬ ያቺ ትንሽዬዋ ልጅ አይደለሁም። እርጅና እየቀረበኝ ወጣትነት እየሸሸኝ መጥቷል። ተመስገን ፈጣሪ ለኔ የሰጣውን በረከት ለማን ሰጠ? የኔ አበባ ወይ የጸጋዬ ይህ እርጅና እንደው እያደከመኝ ነው መሰለኝ። አይኔም እኮ እምቢ አለ። እስቲ እችን አንብቢልኝ። ወድሻለሁ። አይ ጸጋዬ አንተ ምን ነው አለሜ? ሳቅሽሳ አትወጪኝም እንዴ? አይ ጸጋዬ ብፈልግስ አንተን አለመውደድ እችላለሁ እንዴ? አየኔ መድኃኒዓለም እዚህ ደጅ ሰላሙ መጥቼ መኖር አማረኝ ብዬ ጸለይኩ፣ አንተን ሰጠኝ። እኔ ደግሞ በልኬ ስፋልኝ አልኩ። የሱ ነገር አያልቅበት አከናነበኝ። አምላኬ በየትኛው ጽድቄ ነው አንቺን የሰጠኝ? ከሌላው አዳም ለኔ አዳልቷል። ተመስገን። አይ ጸጋዬ በልተነስና እስከ እንደው ገዲዳ እንደሆነች እርጅና ደከማት መሰለኝ እጅ ሰጣ። ዛሬስ ደጅ ሰላሙም አልመጣኝ። በልተነስ እኔና አንቺ እኮ ገና ወጣት። አይ እንደው እርሶስ? አይ ተመስገን አምላኬ። ሁሉም በጊዜ ዘመኔ ያንን ተካዜ በተራው ቀኑን ጠብቆ ሸኘልኝ ፍቅርሽ አርቆ